ይህ ሰው የዓለማችን ሀብታሙ ሰው ነው። በፈጠራ ስራዎቹና በሌሎች ነገሮችም ሰዎችን አስገርሟል። ዓለምን በአዳዲስ ፈጠሮች ለማበልጸግ ከሚሰሩ ሰዎች ውስጥ አንዱ ነው። ይህ ሰው ኤለን መስክ ይባላል። ትውልዱ ደቡብ አፍሪካ ሲሆን የተወለደው እንደ አውሮፓውያን አቆጣጠር ሰኔ 28 በ1971 ደቡብ አፍሪካ ፕሪቶሪያ ከተማ ውስጥ ተወለደ። ኤለን መስክ ደቡብ አፍሪካዊ ተወላጅና አሜሪካዊ ስራ ፈጣሪ ነው። ይህ ሰው በዓለም አቀፍ ደረጃ በብዙዎች ዘንድ በጣም ተወዳጅና እውቅናን ያገኘ ሰው ነው። ኤለን መስክ ከልጅነቱ ጀምሮ ትልቅ ተሰጥኦ የታደለ ሲሆን በ12 ዓመቱ ቪዲዮ ጌም በመስራት ለኮምፒውተር መጋዚን መሸጥ ችሎ ነበረ። ይህ ሰው አሁን ላይ የፔፓል፣ ስፔስኤክስ እና ዚፕ2 ካምፓኒ ባለቤት መሆን የቻለ ሰው ነው። ኤለን መስክ ብዙዎች እሱ የቴክኖሎጂ ስራ ፈጣሪና የተሻለ የአመራር ምልክት ነው በማለት ይገልጹታል። አብዛኛው መጪ ትውልድም እንደሱ መሆን አብዝቶ ይፈልጋል። ይህ ሰው ልናሳካቸው የምንፈልጋቸውን የስኬት ግቦች በማሳየትና አነቃቂ ንግግሮችን በማድረግ በብዙዎች ዘንድ ተቀባይነትን ማግኘት ችሏል። የሰው ልጆች ማድረግ የሚችሉትን በማሳየት ግለሰቦችን ያነሳሳል። ይህ ብቻ ሳይሆን እንዴት ትልቅ ድርጅቶችን ማስተዳደር እንደሚቻል ለብዙዎች ትምህርትን ይሰጣል። መስክ በትጋት በጽናትና በተሻለ የሥራ ፈጠራው የዓለማችን ሀብታሞች መካከል ቀዳሚ ስፍራ ላይ ከሚቀመጡ ባለሀብቶች ውስጥ አንዱ ነው። መስክ ኤሌክትሮኒክ ፔመንት ተብሎ የሚጠራውን ፔፓል እና ስፔስኤክስ የተሰኙ የክፍያ መንገዶችን በመፍጠር ለሕዝቡ አቀረበ። ቴስላ ተብሎ የሚጠራ መኪናና ስፔስሺፕ የሰራ ድንቅ ሰው ነው። ኤለን መስክ በልጅነቱ የኮምፒውተር እውቀት ያለው ሲሆን በተጨማሪም ለየት ያሉ ስራዎችን በመስራት ይታወቅ ነበር። እንደ አውሮፓውያን አቆጣጠር በ1988 በ17 ዓመቱ የካናዳ ፓስፖርት ካወጣ በኋላ የትውልድ ቦታውን ለቆ የሄደ ሲሆን የለቀቀበት ምክንያት በተወለደበት ቦታ በነበረው የአፓርታይድ እንቅስቃሴና ዩናይትድ ስቴትስ ውስጥ ሊያገኝ የሚችለውን ትልቅ የሥራ ዕድል በማሰቡ ነበር። ኤለን መስክ የተማረው በኪንግስተን ኦንታሪዮ ውስጥ በሚገኘው ኩዊን ዩኒቨርሲቲ ውስጥ ነበረ። በ1992 ፔንሲልቬኒያ ፊላዴልፊያ ዩኒቨርሲቲ የተዛወረ ሲሆን በ1997 በፊዚክስ እና በኢኮኖሚክስ የመጀመሪያ ዲግሪውን ተቀበለ። በካሊፎርኒያ ስታንፎርድ ዩኒቨርሲቲ የፊዚክስ የድህረ ምረቃ ትምህርት ቤት ገባ። ነገር ግን ትምህርቱን ሳይጨርስ ትቶ ወጣ። ትምህርቱን ካቆመ ከሁለት ቀን በኋላ በበይነ መረብ ከፊዚክስ ስራ ይልቅ ማህበረሰቡን መቀየር የተሻለ ጥቅም እንዳለው ስላወቀ እንደ አውሮፓውያን አቆጣጠር በ1995 ካርታዎችንና የንግድ ማውጫዎችን የሚያቀርብ ዚፕ2 የተባለ ኩባንያ በመመስረት ለኦንላይን መጋዚን ሸጠ። እንደ አውሮፓውያን አቆጣጠር በ1999 ዚፕ2 በኮምፒውተር አምራች ካምፓኒ በ$307 ሚሊዮን ተገዛ። ከጊዜ በኋላም የኦንላይን ፋይናንሻል ኩባንያ የሆነውን ኤክስኮምን መሰረተ። ከጊዜ በኋላ በኦንላይን ገንዘብ ለማስተላለፍ የሚያገለግለውን ፔፓል የተሰኘ ቀላል መንገድ በመፍጠር ለብዙ ሰዎች አቀረበ። ኤለን መስክ ለረጅም ጊዜ የኤሌክትሮኒክ መኪናዎችን ለመፍጠር ከፍተኛ ፍላጎት የነበረው ሲሆን 2004 ላይ ቴስላ ሞተርን በአጋዦቹ ማርቲን ኤብራርድ እና ከማርክ ቴርፓኒን ጋር አንድ ላይ በመሆን የኤሌክትሮኒክ መኪና አምራች ድርጅት መሰረቱ። 2006 ላይ የቴስላ መኪና በአንድ ቻርጅ 245 ማይል ወይም 394 ኪሎ ሜትር የሚጓዘውን የመጀመሪያ ሮድስታር የተባለ መኪና አቀረቡ። መስክ ጠንካራና የማይመገር የተባለውን ከአብዛኞቹ መኪኖች በተለየ መንገድ በ4 ሰከንድ ውስጥ 60 ማይል የሚሄደውን መኪና ለሕዝብ አስተዋውቆ ነበረ። እንደ አውሮፓውያን አቆጣጠር በ2010 የኩባንያው የመጀመሪያ የሕዝብ አቅራቦት ወደ $226 ሚሊዮን ደርሶ ነበረ። ከሁለት ዓመታት በኋላ በአውቶሞቲቭ ገምጋሚዎች በጥራቱና በዲዛይኑ የተመሰከረለት ቴስላ ሴዳንን አቀረበ። እንደ አውሮፓውያን አቆጣጠር በ2015 በገበያ ላይ ለወጣው የቅንጦት መኪና ተጨማሪ አድናቆት እንዲያገኝ አደረገው። መስክ እንደ አውሮፓውያን አቆጣጠር ከ2001 ጀምሮ የተጣራ ሀብቱ $151 ቢሊዮን እንደሆነ የተለያዩ መረጃዎች ያሳያሉ። ፎርብስ ካስቀመጣቸው የዓለማችን ሀብታሞች ሰዎች ዝርዝር ውስጥ ሁለተኛ ደረጃ ላይ ተቀምጧል።